በደቡብ አፍሪካ በውጭ አገራት ዜጎች ላይ ሲፈጸም የነበረው ጥቃት ሙሉ በሙሉ በሚባል ሁኔታ በቁጥጥር ስር መዋሉን በደቡብ አፍሪካ የኢትዮጵያ አምባሳደር ሙልጌታ ክሊል ተናገሩ አምባሳደር ሙልጌታ ክሊል ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት ከዚህ በፊት በደቡብ አፍሪካ የውጭ ሀገር ዜጎች ላይ ሲፈጸም የነበረው ጥቃት የሀገሪቱ መንግስት በወሰደው ተከታታይ እርምጃ በቁጥጥር ስር እየዋለ መምጣቱንም ተናግረዋል ሆኖም በቀጣይ ይህ አይነቱ ድርጊት ኢትዮጵያውያን ላይ እንዳይደገም ዜጎች በሀገሪቱ ውስጥ በነጻነት እንዲሰሩ ለማድረግ የሚያስችል የሚያስችልና የዜጎች ከሀገር ውጭ የመስራትና ደህንነት የሚያረጋግጥ ስምምነት በሁለቱ ሀገራት መካከል ለመድረስ እየተሰራ ነው ብለዋል አምባሳደሩ በአሁኑ ወቅት የሀገሪቱ የመከላከያ ሰራዊት ግጭቱን እንዲያረጋጋ ማሰማራቷን ተከትሎም አንጻራዊ ሰላም እየሰፈነ ነው ብለዋል የሀገሪቱ መከላከያ ሰራዊት ከፖሊስ አባላት ጋር በመሆንም ችግሩ ተባብሶ በነበረባቸው አካባቢዎች በወሰደው እርምጃ ና ባደረገው አሰሳም ከጥቃቱ ጋር ተያያዥነት ያላቸው ግለሰቦችንና ዘራፊዎችንም በህግ ቁጥጥር ስር እንዲውሉ መደረጉንም አምባሳደር ሙልጌታ አስታውቀዋል የሀገሪቱ የፓርላማ አባላትም በዛሬ ሁለት በሁሉም የደቡብ አፍሪካ ከተሞች ተሰማርተው የማረጋጋቱን ስራ ማከናወን ይጀምራሉ ብለዋል በተጨማሪም የውጭ ሀገራት አዜጎች ና የደቡብ አፍሪካ ዜጎች በጋራ የሚሳተፉበት በውጭ ሀገራት ዜጎች ላይ የሚደርስባቸውን ጥቃት በሚቃወም ሰላማዊ ሰልፍ ጥቃቱ በደረሰባቸው ከተሞች ሌሎች ከተሞች ላይ እንዲካሄድ የፓርላማ አባላቱ ወደ ህብረተሰቡ በመሄድ የማስተባበር ስራ እየሰሩ ነው ብለዋል በትላንትና ሁለትም በውጭ ሀገር አዚቆች ላይ የሚፈጸመው ጥቃት በስፋት ሲካሄድባቸው በነበሩት የጆሃንስበርግ ና ፕሪቶሪያ ከተሞች አካባቢ ሰፊ የተቃውሞ ሰልፍ መደረጉን አምባሳደሩ ተናግረዋል የጎሳ መሪዎች የሃይማኖት አባቶችና ባለስልጣናት ችግሩ ወዳለበት ቦታ በመሄድ የማረጋጋት ስራ መስራታቸውን ተከትሎም ጥቃቱን ሸሽተው የነበሩ የውጭ ሀገር ዜጎች ወደ ስራ ተመልሰው በመስራት ላይ ይገኛሉም ብለዋል በደቡብ አፍሪካ የሚገኙ ኢትዮጵያውያን አብዛኞቹ ወደ ስራ እየተመለሱ እንደሚገኙ አምባሳደር ሙልጌታ ከሊል የገለጹ ሲሆን ስሳ3ስት የሚሆኑ ኢትዮጵያውያን ወደ ሀገራችን እንመለሳለን ብለው የተመዘገቡ ሲሆን ከነዚህም ውስጥ 15 ለመመለስ ዝግጅቱን አጠናቀው ጉዟቸውን በመጠባበቅ ላይ ናቸውም ብለዋል አሁንም በሀገሪቱ ያለው ችግር እየተረጋጋ በመምጣቱ በርካታ ኢትዮጵያውያን ለመቆየት ፍላጎት እያሳዩ እንደሆነም አምባሳደር ሙልጌታ ተናግረዋል